አንድ የማይካድ እውነት አለ። ምንም ካልተቀየረ ምንም አይቀየርም። ምንም አዲስ ነገር ካልተደረገ ምንም አዲስ ነገር ሊፈጠር አይችልም። አዲስ ስህተት፣ የተለየ ውድቀት፣ አቅም ያለው ጠንካራ ምት እስካላረፈብን ድረስ ምንም የሚቀየር ምንም የሚመጣ አዲስ ነገር አይኖርም። አንተ ባለህበት ተቀምጠ ዓለም ወደፊት እየተጓዘች ለውጥህ አውንታዊ እንዲሆን አትጠብቅም። ሕይወት ስታዳፋ ትቀየራለህ። ኑሮ ሲፈትንህ ትቀየራለህ። ውጣ ውረድ ሲበዛብህ፣ አድቬንቸር ውስጥ ስትገባ፣ ፈተና ሲያይል፣ በእርግጥም ወደ ሳይሆን ተገደ ትቀየራለህ። ፈልገ ሳይሆን ተገፍተ ትቀየራለህ። ህመምህ የለውጥ መንስኤ ነው። ስቃይ ለመቀየር ዋስትና ነው። የምታድገው በማደግ አመለካከት ውስጥ ማደግን አብዝተ ስትፈልግ ብቻ ነው። አዎ ጨቅላዬ፣ ምንም አይቀየርም። አርቀህ የማትመለከት ተስፈኛ ካልሆንክ ከትናንትና ከዛሬው ፈታኝ ሁኔታ በላይ መጪውን ጊዜህን የተሻለ ማድረግ ላይ ካላተኮርክ፣ በየጊዜው ራስህን ወደፊት ካልገፋኸው፣ ራስህን ካላስተማርከው፣ በከባዱ ፈንታ ቀላሉን፣ በፈታኙ ስፍራም ትንሹን ከመረጥክ፣ በሚያሳዝን ሁኔታ ምንም ጠብ የሚልና የሚቀየር ነገር አይኖርም። ለዓመታት አንድ መስሪያ ቤት ብትሰራ የመስሪያ ቤቱን የሥራ ባህልና መርህ ከማንም በተሻለ ልትረዳና ልትተገብር ትችላለህ። በራስህ ሕይወት ላይ ምን ለውጥ እንዳመጣ አስቀድመ ካልተረዳህ ግን ትጋትና ጥረትህ ምንም ሊፈይድ አይችልም። አንዳንዴ ነገሮችን ግላዊ ማድረግ አስፈላጊ ነው። ጊዜን፣ ዕድሜን፣ ትኩረቴን ሰጥቼ አቀርቅሬ አንድ ነገር ስሰራ በመኖሬ ለራሴ ምን የሚረባና የሚጠቅም ነገር አግኝቻለሁ? ፈታኝ ጥያቄ ቢሆንም ለራሴ ለውጥና እድገት የምጨነቅ ከሆነ በዚህ መልክ ራሴን ከመገምገም ውጪ ሌላ አማራጭ የለኝም። አዎ፣ ወደ እድገትህ የሚመራህን ለውጥ የሚያመጣው ትልቁ አቅም፣ ውስጣዊ ግፊት፣ የማያቋርጥ ውስጣዊ ፍላጎት ነው። ለውጥን ለመሸሽ ምክንያቶች ቢኖሩም ለውጥን አብዝቶ ለመፈለግም ሁነኛ ወሳኝ ምክንያቶች ያስፈልግኋል። ስህተቶች የሰውኛ ባህሪ መገለጫዎች ናቸው። ውድቀት ለሚንቀሳቀስ ሰው አይቀሬ ነው። ስህተት እንደሆነ የምታውቀውን ነገር ግን ልታርመው ምንም አይነት እርምጃ ስላልወሰድከው አንድ ነገር አስብ። እርምጃህንም ለመውሰድ ዛሬ ወደ ተግባር ግባ። ራስህን መግፋት ካልቻልክ ማንም አንተን ሊቀይር አይገፋህም። ራስህ ወደህና ፈልገህ ጫና ውስጥ ካልገባ ማንም ሁን ብሎ የሚሰራህና የሚያሳድግህ ጫና ውስጥ አይከትህም። ለለውጥ ራስህን መስጠት ይኖርብሃል። ለእድገትህ ታማኝ፣ ታታሪና ትጉ መሆን ይጠበቅብሃል። ደረጃህ በጨመረ ቁጥር፣ የሕይወት ጥራትህ በተስተካከለ ልክ፣ የተሻለ ስፍራ በተገኘህ መጠን፣ የተመሰከረላቸውን መልካም ሥራ በሠራህ ቁጥር፣ ስምህን በደማቅ ባጻፍክና በሰዎች እይታ ስኬት የተባለው ስፍራ የደረስክ ዕለት ብዙ ሰው ያሞካሽሃል። በብዙ ሰው ልብ ውስጥ ትልቅ ቦታ ይሰጥሃል። ትወደዳለህ፣ ትደመጣለህ፣ ትከበራለህ። ነገር ግን ይህ ሁሉ የሚደረገው ለአንተ ሳይሆን ለደረስክበት ከፍታና ላመጣኸው ውጤት ነው። የተሻልክ፣ ጠንካራ፣ ከራስህ በላይ ሌላውንም መርዳት የምትችል ብርቱ ሰው ካልሆንክ ማንም ሰው አይፈልግህም። ሰዎች ጥቅመኞች ነን፣ ከዛም በላይ በውጤት እናምናለን። ስለዚህ ማንም መወደድና መከበር የሚፈልግ ሰው ወይ ሊጠቅመን ይገባል፣ አሊያም አንቱታን የሚያተርፍለት ትልቅ ሥራ መሥራት ይኖርበታል። ዝና ሲጠፋ የሚጠፉ ሰዎች በዙሪያ ይበዛሉ። ውድቀት ሲገጥምህ የሚሸሹ ሰዎች ይኖራሉ። አዎ ዘግናዬ፣ የሚደረግልህ አብዛኛው ነገር ለቦታ ለደረጃህ ነው። ለአንተ ግድ የሚኖራቸው ሰዎች ስኬትን ከመጎናጸፍህ፣ ከከፍታው ከመድረስህ፣ አንቱታን ከማግኘትህና የተሻለውን ውጤት ከማስመዝገብህ በፊት በማንነትህ የሚያከብሩ፣ በስብዕናህ የሚቀበሉ፣ ሥራህንና አንተንም የሚያከብሩ ሰዎች ናቸው።
ብዙ ያለማችን ህዝብ ግን የሚከተል አሸናፊ ስትሆን ብቻ ነው። ብዙ ሰው ላንተ ቦታ የሚኖረው የደህነትን ሰንሰለት በጥሰ ስትወጣ ብቻ ነው። እነታውን መካድ አይቻለም። ያለው ይከበራል፣ የሌለው ግን ይጣላል። አሸናፊ የወርቅ ሜዳሊያ ይጠለቅለታል፣ ተሸናፊ የትችትና የስድብ ናዳ ይወርድበታል። ስራ ያነሳሃል፣ ስራ ይጥልሃል። የደረስክበት ቦታ ዋጋን ይጨምራል፣ ለዘመናት የከረምክበት ቦታ ግን ይበልጥ ዋጋን ያሳንሳል። አዎ፣ ሳትጠይቅ ብዙ በሮች ይከፈቱልሃል። ሳታስገድድ የክብር መጠሪያዎች ይሰጡሃል። በሄድክበት ሁሉ ቅድሚያ ታገኛለህ። ብዙ አዳማጭ ይኖርሃል። ተጽዕኖ በግልጽ ይታያል። ያኔ ሲያሸማቅቁህና ሲያሳፍሩህ የነበሩ ሁሉ ተቀይረው አድናቂና ደጋፊህ ይሆናሉ። ይህ ሁሉ የሚሆነው ቀድሞ ከነበርክበት ስፍራ ፈቀቅ ያልክ እንደሆነ ብቻ ነው። ውጤታማነት ሁሉ ነገርህን ይቀይረዋል። አሸናፊነትህ ብዙ ተከታዮችን ያስገኝልሃል። ተጽዕኖ ትንሿን የግል ዓለምህን ይቀይራታል። እውቅናን ከፈለግ፣ ክብርን፣ ፍቅርንና የተሻለ አቀባበልን ከተመኘ ያለማቋረጥ ጠንክረ መስራት ይኖርብሃል። እያመመ መፋለም፣ እያስጠላ ማድረግ፣ ራስህን መግዛት፣ ስሜቶችን መቆጣጠር፣ ለራስ መታመንና የምትመታውን ግብ ማስቀመጥ ይኖርብሃል። ከባዶ ተነስቶ የሚሰጥህ ምንም ነገር የለም። እያንዳንዱ የሚሰጥህ ነገር በጣርክለት ልክ እንደሆነ ወቅ ውድቀት ውድቀት የሚሆነው መቼ ነው? በወደቅንበት የቀረን ዕለት ነው። ስህተት ስህተት የሚሆነው መቼ ነው? ከአንዴም ሁለት ሶስቴ የደጋገምነው እንደሆነ ነው። ውድቀትና ስህተት ትላልቆቹ የሕይወት ትምህርት ቤቶች ናቸው። እያንዳንዳቸው የሕይወታችንን አቅጣጫ የሚጠቁሙን ናቸው። ፈተና መውደቅ፣ ግብን ለመምታት በመጣር መሃል መውደቅ፣ ለዓመታት ስህተት በሆነ መንገድ መጓዝ፣ ራስን በተሳሳተ መንገድ መምራት፣ ከሁሉ በላቀው የአስተሳሰብ ውድቀት መጠመድ ለማናችንም አዲስ አይደለም። ፈተና ካለ ያለን አማራጭ ወይ ማለፍ ወይም መውደቅ ነው። ስለዚህ ካለፍን እሰየው፣ ከወደቅን ግን ድጋሚ ላለመውደቅ ራሳችንን የምናበረታው ራሳችን ነን። ወድቅ ያለው ብለህ ስላለቃቀስክ ሕይወት የምታዝንልህ እንዳይመስልህ። በቃ አልተሳካልኝ ብለህ ስለተቀመጥክ ከሰማይ መና የሚወርድልህ እንዳይመስልህ። ይልቅ ውድቀት ላይ ስንፍናን አትጨምርበት። ስህተትህን ተስፋ በመቁረጥ አታጠንክረው። አዎ ጀግናዬ፣ በውድቀትህ ተቀየር፣ በውድቀትህ ጠንክር፣ በስህተትህ ራስህን ገንባ፣ በተሻለ መንገድ የተለየ ማንነትን ፍጠር። መንገድ በመሳትህ አትደናገጥ። ያሰብከው ባለመሆኑ ያዙኝ ልቀቁኝ አትበል። ያቀድከው ባለመሳካቱ በራስህ ታውከ ሀገሩን አትበጥብጥ። መሆን ያለበት መሆን ስላለበት ይሆናል። መደረግ ያለበትም መደረግ ስላለበት ይደረጋል። ለውድቀት ምክንያት የሆነውን አሰራር ወይም ሰው ከመጥቀስ በፊት ለውድቀት የምትሰጠውን ምላሽ አስተካክል። ስንት ተስፋ የተጣለበት ትምህርት እንደዋዛ ሲቀር፣ ስንት የለፋህበት ስራ እንደ ቀልድ ዋጋ ቢስ ሲሆን፣ ስንት የደከምክበት ህልም፣ ስንት ነገር ያየህበት ራዕይ እንዲሁ ተዳፍኖ ሲቀር ብታዝን፣ ብትሰበር፣ ተስፋ ብትቆርጥና ቀኑ ሁሉ ቢጨልምብህ ምንም አይገርምም። ስሜትህን ለመረዳት አንተን መሆን ግድ ነውና ጉዳዩ ቀላል እንዳልሆነ ግልጽ ነው። አዎ፣ አንዳንድ አጣብቂኝ ሁኔታዎችን ለመረዳት ምናልባትም ሁኔታው ውስጥ ያለውን ሰው መሆን ሊጠበቅብን ይችላል። ነገር ግን ሁኔታው ምንም ቢሆን ከምላሻችን በፊት ሚዛናዊ እይታና የተረጋጋ አረዳድ ያስፈልገናል። በስሜታዊነት የሚሰጥ የትኛውም ሐሳብ ከሚነፍሰው ነፋስ ጋር ማለፉ አይቀርም። ውድቀትህ ምንም ቢሆን ተረጋግተ መርምረው፣ መንስኤውን አጥና፣ ያንተን ክፍተት መርምር፣ ውድቀትህን አምነ ተቀበል። ባትሞክር፣ የተሻለ ነገር ለማግኘት ባትጥር፣ ራስህን ማሻሻል ባትፈልግ እንደማትወድቅ አስተውል።
ምቾት ውስጥ ውድቀት የለም፣ እድገት የለም። ምቾት ማጣት ውስጥ፣ ውድቀት ውስጥ፣ ስቃይ ውስጥ እድገት አለ፣ ስኬት አለ። በደረሰብህ ውድቀት ለአንዴና ለመጨረሻ ጊዜ ሕይወትህን ቀይረው። ትልቁን የሕይወት ትምህርት ውሰድ። ራስህን ለማሻሻል በፍጥነት ወደ ሥራ ግባ። ውድቀትህ የስኬትህ አካል መሆኑን በተግባር አስመልክት። አንድ ጥያቄ በውስጥ እንዲያቃጥል አድርግ። ይህም ጥያቄ አሁን የማደርገው ነገር ወደፊት መፍጠር የምፈልገውን ሕይወት እንድፈጥር ያግዘኛልን? ሕይወትህ የተጻፈልህ ቢመስልህም ከመኖርህ ውጪ እንዴት ስለ መኖርህ የተጻፈ ነገር የለም። እርግጥ ነው ሁሉን አምላክ ያውቃል። የሚደርስብህን ፈጣሪ ያውቃል። እንዴት እንደምታልፈው ጠንቅቆ ያውቃል። ሁሉን ማወቁ ግን ቁጭ ብለህ የመጣልህን ብቻ እንድትመገብ፣ ሳትሰራ እንድትበላ፣ በትንሹም በትልቁም ሕይወትህን እንድታማርር፣ በበታችነት ስሜት እንድትዋጥ፣ ራስን ከመሆን በላይ ሌላ ሰው ለመሆን እንድትታገል፣ ራስን ከማስደሰት በተሻለ ሌላውን ለማስደሰት እንድትሯሯጥ አላደረገህም። አምላክህን ወቅሰህ የምታተርፈው ነገር ቢኖር ባዶነት ብቻ ነው። ሁሉን አውቆ ሁሉን ቢሰጥህ የመጠቀም ድርሻው ያንተ ነው። ተአምረኛ ድንቅ ሰው ውስጥ ያስቀመጠ አምላክ በምንም መመዘኛ በአንተ ውድቀትና እውነተኛው ማንነትህን አለማወቅ ሊወቀስ አይችልም። ጣትህን ወደ ራስህ መልስ። ራስህን ተመልከት። ራስ ላይ አተኩር። ማን ነኝ? የት ነኝ? ምን እያደረግኩ ነው? ምንስ እያሰብኩ ነው ብለህ ራስህን ጠይቅ። የራስህን ገነት የምትፈጥረው አንተ ራስህ ነህ። አዎ ጥቅናዬ፣ ምን ያክል ይደግፉሃል? የአሁን አኗኗር ዘይቤ፣ የአሁኑ ውሎ፣ የአሁኑ እንቅስቃሴ፣ በቅርብህ የሚገኙ ሰዎች፣ ጓደኞች፣ ወዳጆች፣ ቤተሰቦች የምትፈልገውን ሕይወት ለመፍጠር ምን ያክል ይደግፉሃል? እስከምን ከጎንህ ይቆማሉ? እስኬት ያበረታቱሃል? በትልቁ ማሰብ፣ በትልቁ ማለም፣ በትልቁ ማቀድ ብቻውን የትም አያደርስህም። በትልቁ እያሰብክ በትናንሽ ሐሳቦች በተዋጡ ሰዎች ብትከበብ ሐሳብህ ጥቅም የለውም። ልመኛ ሆነ ለራስህ ጊዜ ባትሰጥ፣ ራስ ላይ ባታተኩር ህልምህ ምንም ነው። ብዙ አቅደህ እቅድህን ለማይረዱ ሰዎች ለማስረዳት ብትታገል ለውድቀት ራስህን ስታመቻች ታገኘዋለህ። የራሴ ሕይወት ፈጣሪ፣ ዕጣ ፋንታዬን ወሳኝ እኔ ነኝ። ህልሜን ያየሁት እኔ ነኝ። የምኖረውም እኔ ነኝ። ስኬቱም የራሴ ነው። ለራሴ ሕይወት ኃላፊነት ወስዳለሁ ካልክ እርምጃ ውሰድ። እንቅስቃሴ ጀምር። አዎ እይታህን ወደ ራስህ መልስ። ድርጊትህን ተመልከት። ውሎህን ቃኝ። ራስህን መዝን። በእርግጥ ትልቅ ህልም እንዳለው፣ የራሱን ገነት ለመፍጠር እንደሚተጋው፣ ራሱን ለመሆን እንደሚጥረው፣ አይቻልምን ወደ ይቻላል፣ አታደርገውምን ወደ ማድረግ መቀየር እንደሚፈልገው ጠንካራ ሰው እየኖርክ ነውን? ጠቃሚ እንቅስቃሴህን፣ አጋዥ ውሎህን፣ አበርታች ጓደኞችህን፣ ደጋፊ ወዳጆችህን ለመለየት ወንፊት ለመጠቀም ጊዜ አታባክን። በምድር ስትኖር አምላክ ከሰጠህ ድንቅ ኃይል የሚበልጥ ነገር የለም። መኖር የምትፈልገው ሕይወት በእጅ ነው። ማሳካት የምትፈልገው ህልም በውስጥ ነው። መድረስ የምትመኘው ከፍታ በምናብ ያየኸው ነው። ብልሃትህን ተጠቀም። በንቃትህ ተገልገል። እውቀትህን ኑር። የትኛውንም እንቅፋት ከመንገድህ ለማስወገድ ብርታት ይኑርህ። ደፋር ሁን። በአግባብ በስርዓት ተመራ። የነገሮችን ቅለት አስተውል። የተወሳሰበና ከባድ ነገር በሌለበት ቦታ ጉዳዩን አታወሳስበው፣ አታክብደው።
ለሚገጥሙ ማንኛውም ነገሮች ዋነኛው መመዘኛ አንተ ጋር ነው። እርሱም እይታ አመለካከትህና የመረዳት አቅም ነው። ህይወት በየቀኑ በክስተት የተሞላች ነች። አዲስ ነገሮች አይጠፏትም። ለክስተቶቹ ዝግጁ ካልሆንክና በተገቢው መልኩ ቦታ ካልሰጠህ የጉዳዩ ክብደት ይጨምራል። የበዛ ዋጋ እያስከፈለህም ይቀጥላል። አዎ፣ አንዳንዴ ትኩረት መስጠትና በመጠኑም ቢሆን ልናካብደው የሚገባ ጉዳይ ሊኖር ይችላል። ስላካበድነውና ስለተጨነቅንበት የማይፈታም ጉዳይ ይገጥመናል። በሰውነት ክብር ድርድር የለም። ማንም ያሰመርከውን ቀይ መስመር አልፎ እንዲመጣ አትፈቅድም። ራስን ትጠብቃለህ፣ ገደቡን እንዳያልፍ ታደርጋለህ። ይህም ማካበድ ሳይሆን ራስን ማወቅ፣ ራስን ማክበርና ራስን ማስከበር ይባላል። አዎ ጥቅናዬ፣ አታካብድ ነገር ግን ራስህን ጠብቅ። አታካብድ ነገር ግን ራስህን አክብር፣ ራስህን አስከብር። አታካብድ ነገር ግን ስርዓትን አክብር። የችግርህን ክብደት በእይታ አስተካክል፣ መጥ ነው። የጉዳዩ ግዝፈት፣ የነገሩ ክብደት ውስብስብነቱን እንደሚጨምር አስታውስ። በቀላሉ በግልጽ ተነጋግረ መፍታት በምትችለው ጉዳይ ያለ ልክ ተጣብቀ ያብሰለሰልክ ራስህን አትጉዳ። አንዳንዴም ቢሆን ቀለል በል፣ ፈታ በል፣ ጉዳዩንም አቅልለው። አካብደ አግዝፈ ካልተፈታ ቀለል አድርገ ሞክረው። ትኩረትና አቅምህን በእይታ ባከበድከው፣ በእውነታው ግን በቀለለ ጉዳይ አታባክ ነው። ውድ ስሜት አለ፣ በስስት ጠብቀው። ውድ ማንነት አለ፣ የሚገባውን ስፍራ ስጠው። አዎ ሊያስጨንቅህ የማይገባ ጉዳይ ለቀናት ሲያስጨንቅህ፣ ሊያሳምምህ የማይገባ ነገር ለዓመታት ሲያሰቃይ ሲኖር፣ መተው፣ መርሳት፣ ይቅር ማለት እየቻልክ ለዓመታት በትዝታው ስትሰቃይ የኖርከው ምናልባትም ጉዳዩን ከሚገባው በላይ ትኩረት ስለሰጠኸውና ስላካበድከው ይሆናል። ምናልባትም የምታተርፍበት መስሎ ስራዬ ብለህ ስላሳደድከው ይሆናል። አሁንም በድጋሜ አታካብድ። ነገሮችን ቀለል ለማድረግ ልመድ። በአውንታዊነት ተሞላ። መልካሙንና ጠቃሚውን ገጽ ተመልከት። በሚያስርህና ወደኋላ በሚጎትት አመለካከት አትወጠር። ትኩረትህን በሙሉ ወደ ጠቃሚውና ወደ አሻጋሪ ምልከታ ዞር። ከፊት ቅደም፣ ኋለኞቹን አስቀድም። መልካሙን፣ አሻጋሪውንና አውንታዊውን መንገድህን አሳያቸው። ከፍ ብለህ በከፍታው ላይ ምራቸው። የመጀመሪያ አይደለም። ስትወድቅ የመጀመሪያ አይደለም። ስትታመም የመጀመሪያ አይደለም። ስትሰቃይ፣ ግራ ሲገባ፣ መሄጃ ሲጠፋ የመጀመሪያ አይደለም። ቀድሞ ከደረሰብህ ጉዳይ የተለየ ጉዳይ አልደረሰብህም። የአሁኑን ህመምህን ታውቀዋለህ። ድብርት፣ ሐዘን፣ ትካዜ ለአንተ አዲስ አይደለም። እናም አታካብድ። ሁሉ እንደ በፊቱ የሚሄድ ነው። የባለፈው ችግር እንዳለፈው የዛሬውም ያልፋል። በማግኘት የተተካው የቀድሞ ማጣትህ እንደተቀየረ የዛሬ ማጣትህም በማግኘት ይተካል። ከጊዜያት በፊት የሆነብህ ሁሉ ድጋሜ ሊሆንብህ ይችላል። ከዓመት በፊት ሲያስጨንቅ የነበረ ጉዳይ ዛሬ እንደ አዲስ ሊያገረሽ ይችላል። ትናንት ዋጋ ያስከፈለ፣ በሰዎች ፊት አንገት ያስደፋ ስህተት ዛሬም ሊመጣ ይችላል። ነገር ግን ይሄዳል። አንተ ብቻ ሳትሆን ሁሉም ሰው የሚያልፍበት፣ ነገ እንዳለፈ ታሪክ የሚያወራው የችግር መንገድ አለ። አዎ ጀግናዬ፣ የመጀመሪያ አይደለም። ህመምን ታውቀዋለህ፣ ስቃይን አልፈኸዋል። በማጣት ኖረሃል፣ ተገፍተህ ተጠልተህ አይተኸዋል። መከዳት አዲስህ አይደለም፣ ተጨንቀህ አሳልፈሃል። ራስን በመጉዳት ውስጥ አልፈሃል፣ ራስን አተኖረሃል። ነገር ግን በዛው ሁኔታ ውስጥ እስከ መጨረሻው አልኖርክም። ተሻግረ የመጣቸውን መሰናክሎች አስታውስ። የተወጣኸውን አጣብቂኝ ወደኋላ ቀኝ። እንደማታልፎ የተነገረ ውጣ ውረድ እንደ ቀድ አልፏል። የዛሬውም ከእርሶ የተለየ አይደለም። የጉዳዩ ክብደት በታሪክ ውስጥ በማለፍ ሳይሆን ዛሬ በሰጠኸው ግምትና ትኩረት የሚለካ ነው። ምንም ላትወጣው የሚመጣ አዲስ ነገር የለም።
አንዳች ከአቅም በላይ የሆነ ፈተና አይገጥምህም። ሁሉን የሚያውቅ አምላክ አቅምህንም በሚገባ ያውቀዋል። እንዴት ልትወጣው እንደምትችልም ያውቃል። በምድር እስካለ የማይፋታ አብሮህ የሚኖር የህይወት ማረጋገጫ ውጣ ውረድ አለ። ስቃይ የመኖር ማሳያ ነው። ችግር የህይወት ልኬት ነው። ፈተና የመቆየት መመዘኛ ነው። እርሱም ሁሌ የሚኖር ነውና በየጊዜው አዲስ ሊሆንብህ አይገባም። ዛሬ መልካቸውን ቀይረው ከሌላ አቅጣጫ የመጡ ፈተናዎች በመጡበት ይመለሳሉ። በተለየ ሁኔታ ያስጨነቁ ጉዳዮች ይፈታሉ፣ መሰናክሎች ይወገዳሉ። ነገር ግን ስላለቃቀስክ፣ ስለተበሳጨህና ስላማረርክ ሳይሆን የመኖርህ ማረጋገጫ እንደሆኑ አምነህ ስለተቀበልክ ብቻ። ከባድ ሁኔታ ውስጥ ብትገኝም ያንተ ክብደት ከጉዳዩ ይበልጣል። የማያፈናፍን አጣብቂኝ ቢገጥምህም አቅምህ ግን ከዛ የበለጠውን መሻገር ይችላል። በምታውቃቸው የህይወት አጋጣሚዎች አትደናገጥ። በሚጠብቁ እንቆቅልሾች ግራ አትጋባ። በሚያልፍ ጊዜያዊ ስቃይ፣ ጊዜያዊ መከራ ክብርህን አታሳንስ። የመጣው ከባድ ዝናብ እስኪያልፍ ተጠለል፣ ታገዝ። ብርሃናማው ጊዜ እስኪመጣም ጽናት ይኑርህ። አምላክህን ጠብቀው። አሁን ውስጥ ተገኝ። በሕይወትህ ትንሿ ክስተት ምንድን ነች? ጠቃሚ ነች ወይስ ጎጂ? አትርፋልሃለች ወይስ አጉድላብሃለች? ትንሽ አለመሆኗንስ ብታውቅ አቀባበል እንዴት ይሆን ነበር? የሸሻቸው ስሜቶች የት እንደሚያደርሱ አስበህ ታውቃለህን? የገፋቸው ፍላጎቶች ለምን ዳርገውህስ እንደሆነ የምታውቀው ነገር ይኖር ይሆን? ስሜቶቻችን ከመኖር በላይ ከማጣጣም ይልቅ በውስጣቸው ነፍስ ከመዝራት በላይ መሸሽና መግፋት አይነተኛ ምርጫችን ሆኗል። ስሜቶች ሁለት አይነት ሲሆኑ አንደኞቹ አሉታዊ፣ ሌላኞቹ ደግሞ አውንታዊ ናቸው። አሉታዊዎቹ ላይ መንገስ ሲኖርብን፣ አውንታዊዎቹን ግን ቢነክሱብንና እንዳመጣጣቸው ብንቀበላቸው ውጤታቸው ያማረ ይሆናል። ሕይወት በግፊት ውስጥ የለችም። መኖር በመጠየፍ ስሜትም በጥላቻ ውስጥ አይኖርም። በሕይወት እንዳለ ለማወቅ ስሜቶች እንደሚፈራረቁ በማስተዋል ይኖርብሃል። በሐዘን ውስጥ ማለፍ፣ በደስታ ጮቤ መርገጥ፣ ግራ መጋባት፣ መሃል ቤት መቆም ሁሉም የመኖር ማረጋገጫ ናቸው። አዎ ጭቅናዬ፣ ያለፈውን የተዘጋውን ለትርክት የቀረውን አሊያም ገና መጪ የተባለውን ያልተጨበጠውን በመዳፊ ያልገባውን ነገ ከመኖር በላይ የሚበልጠውን አሁን ኖር። አሁን ውስጥ ተገኝ። አሁን መኖርህን አረጋግጥ። በራስ መመዘኛ ያሰብካት ክስተት፣ በራስ እይታ የተጠየፍካት፣ በራስ ፍቃድ የነጠልካት ትንሽዬ ክስተት የራሷ ሕይወት፣ የራሷ ስሜት አላት። መኖርና መጣጣምም ይገባታል። ራስን ማግኘት፣ ራስን መፍጠር፣ አሁንን እየኖሩ አሁንን እያጣጣሙ ነው። በጊዜ ግፊት ለውጥ ይከሰታል፣ ጫናዎች ይበዛሉ። ለቅጽበታት ሲያልፉ የነበሩ ሁነታት ዳግም የመገኘት እድላቸው ይቀንሳል። በሂደትም ይጠፋል፣ በነበረም ይቀራል። ትንሽም ብትሆን የዛሬዋ ስራ ከሚመጣው ትበልጣለች። ባትበቃም ትንሿ ገቢ ከምትመኘው የተሻለች ነች። በመኖር ሂሳብ ከዛሬ በላይ ዋጋ ያለው የህይወት ምዕራፍ የለም። ዛሬን ረስተህ ለነገ መጨነቅ አቁም። ያለህን ዘንግተህ ወደፊት ስለሚኖር ከመብሰልሰል ፋታ ውሰድ። ነገም ሆነ ወደፊት እኛን አድክመው ከዛሬና ከአሁን በኋላ የሚመጡ በጊዜያቸው ዛሬና አሁን የሚሆኑ ናቸው። ዛሬን ማጣጣም ካልቻልክ ቀጣይ ዛሬዎችን አጣጥማለሁ፣ ነገን እኖራለሁ ብለህ እንዳታስብ። ነገን ስትናፍቅ ሁሌም ዛሬ ውስጥ ራስን እንደምታገኝ አስታውስ። ትናንትህን መተው ከፈለግ
መጥፎ ትውስታዎችን የመተው ድፍረትና ቆራጥነት ያስፈልግሃል። ህይወትን በሙላት ለመኖር መቀበር ያለባቸውን ጉዳዮች እስከወዲያኛው የመቅበር ኃላፊነት አለብህ። ማንም ብትሆን የትናንት ጥቁር ጠባሳ ይኖርብሃል። ያለፈ አስከፊ ህመም ይኖርብሃል። ለትውስታው እድል ከሰጠኸውም በብዙ እጥፍ ዋጋ ሲያስከፍል ልትመለከት ትችላለህ። አዎ ጀግናዬ፣ ትውስታህን አትመነው። በተለይ በንዴት ሰዓት የሚመጣውን ትውስታ፣ በጫና መሃል የሚመጣውን፣ ሆድ ሲብስህና ስትረበሽ የሚመጣውን ትውስታ በፍጹም አትመነው። ሲከፋ የክፋት ትውስታዎች ወደ አንተ ይጎርፋሉ። ስታዝን ተጨማሪ አሳዛኝ የህይወት ገጠመኞች መገለጥ ይጀምራሉ። ትናንትን በማሰብ ውስጥ ደስታን የማግኘት እድል እጅግ ጠባብ ነው። በመጥፎ ታሪክህ ራስህን ባጠርክ ልክ፣ በጉድለትና ድካምህ ራስህን ደጋግመህ በገለጽክ መጠን ወደፊት የመጓዝ እድል፣ የተሻለ ስፍራ የመገኘትና ራስህን ነፃ የማውጣት እድል እጅጉን የጠበበ ይሆናል። ትውስታ ከእውነትህ አይሻልም። ትናንትህ ከአሁንህ አይበልጥም። ታሪክህም ከተጨባጩ የህይወት ቅጽበትህ ጋር አይነጻጸርም። አዎ ስርዓትህን ለመፍታት አታቅማማ። ከወረዱ ሐሳቦች ነፃ ለመውጣት ትክክለኛ ጊዜ አትጠብቅ። በእምነትህ ላይ ለመሰልጠን፣ ምንን ከማን መጠበቅ እንዳለብህ ለማወቅ ፍንጭ አትጠባበቅ። በቃል ባንናገረውም በስሜትና በተግባር የምናምነው ክስተት የህይወት ዕጣ ፈንታችንን ይወስናል። ምንም ከማድረግ በፊት ታምንበታለህ። ባመንከው ልክም ራስህን ሰጥተህ ትከውነዋለህ። ትውስታንም ካመንክ ሕይወትህ የትውስታ ነጸብራቅ ሆኖ ታገኘዋለህ። እውነት ያልሆነውን መጥፎ ትውስታህን ማመን አቁም። እጅ ላይ ያሉትን መልካም ገጸ በረከቶች ተመልከት። ዕውቀትና ማስተዋልንም እንደ አሁናዊ በረከቶች መጠቀም ጀምር። ዛሬም የትናንቱ ቦታ ከሆንስ፣ ዛሬም እንደ ትናንቱ የምታስቢ ከሆነ፣ አሁንም ያለፈ ስህተትሽን ከደገምሽ፣ አሁንም በቀድሞ ማንነትሽ ከቀጠልሽ፣ ዛሬም ታሪክ ራሱን እንደሚደግም ወቂ። ስህተትን በስህተት ጥፋትንም በጥፋት አታጠፊውም። ማንም ይሳሳታል። ከስህተቱ ተምሮ ካልታረመ ግን አንድ ቀን ያ ስህተቱ ራሱን ያጠፋዋል። ሁሌም በተጎጂነት ስሜት ማልቀስ አያዋጣሽም። ዘወትር ተጠቂ እንደሆንሽ ማሰብሽ ትርፋማ አያደርግሽም። አጠፋሽም አላጠፋሽም፣ በደልሽም ተበደልሽም፣ ራስሽን ድጋሜ እዛው ሁኔታ ውስጥ ካገኘሽው ነገሮች ይባስ እየከፉ እንደሚመጡ ወቂ። ሴት ልጅ ለሴትነቷ ተገን፣ ለማንነቷ ተቆርቋሪ፣ በራስ መተማመኗንም የማታስቀድም ከሆነ ከውድቀቷ በላይ ስለ ውድቀቷ አብዝታ የምታስበውና የምትጨነቀው ነገር ይበልጥ ዋጋ ያስከፍላታል። በምንም አይነት አስከፊ ሕይወት ውስጥ ለፊ፣ ነገር ግን ከምንም በላይ በምንም አይነት መንገድ ወደዛ ሕይወት ድጋሜ እንደማትመለሺ ለራስሽ ቃል ግቢ። አዎ ጀግኒት፣ ታሪክ ራሱን ይደግማል። ያንቺም የውድቀትና የኋሊት ጉዞ ይቀጥላል። ይህ እንዳይሆን ከፈለግሽ ለራስሽ የምትሰጪውን ቦታ አስተካኪ። በራስሽ ማዘንና ተስፋ መቁረጥ ካልፈለግሽ ታሪክሽ ታሪክ እንዲሆን ተይው። የቀደመ ልማድሽን ይዘሽ የቀደመ አቋምሽን እያራመድሽ ውጤታማ ያላደረግሽን አካሄድ እየተከተልሽ ሙሉ ህይወትሽ አይደለም ስለ ራስሽ ያለሽ አመለካከት እንኳን በቅጡ ሊቀየር አይችልም። ራስሽ ላይ ሙሉ ስልጣን እንዳለሽ አስታውሺ። ራስሽን እስካልገደብሽው ድረስ ያለፈውን ጥፋትሽን መሻር ስህተትሽንም ማረም ትችያለሽ።
ማንም ሳያስርሽ በገዛ አስተሳሰብሽ ታስረሽ አትቀመጪ። ለአዲስ ከባቢ ራስሽን አጋልጪ። የተለየ ነገር ለመልመድ ሞክሪ። ራስሽን ፈትኝ። በመከራ ውስጥ ዋነኛዋን አንቺን አግኛት። በእድገት ጉዞ ብትፈልጊውም መልቀቅና መተው ያለብሽ ልማድና አመለካከት እንዳለ ወቂ። አዎ ተክለ፣ መጥፎ ትናንት ላይ ሆነ የተሻለ ነገር አትጠብቅ። የተሻለ ቀን ይመጣ ዘንድ በቅድሚያ አንተው ራስህ የተሻልክ ሆን። ማንም በድሮ ወሬ ያረሰ የለም። በትናንት ታሪክ መመጻደቅ ወይም ማልቀስ አቁምና ዛሬ በምትኖረው ህይወት፣ አሁን በምትገነባው ማንነትና የምትፈልገው የህይወት ደረጃ ላይ አተኩር። ሰውነትህ ብቻ ከትናንቱም ሆነ ከዛሬው ስፍራ የተሻለ ስፍራ ላይ ሊያደርስ እንደሚችል ወቅ። ተመኝተህ ብቻ አትተወው፣ እርምጃ ጀምር። ፈልገህ ብቻ አታቁም፣ ወደ ተግባር ግባ። መጥፎ ታሪክህን ተፋታው። አዲስ የሚያኮራና የሚያስከብርህን ታሪክ ወደ መስራት ግባ። እያወቅ የትናንት እስረኛ የወደፊትህም ጠላት አትሆን። የራስህን የህይወት ታሪክ በቻልከው ልክ አሳምረ ለመጻፍ፣ በከባዱ መንገድም ቢሆን ራስህን ብቁና ብርቱ አድርገ ተገኝ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት ላይክ ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን ሰብስክራይብ በማድረግ እና የደውል ምልክቱን በመጫን ቤተሰብ ሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። ባባይ።